ሱረቱ ልካፊሩንም ስድስት አንቀጾች አሏት መካ የወረደች ምዕራፍ ናት እሷም እንደ ጓደኞቿ በተውሂር ላይ ታተኩራለች እና በተለይም ሱረቱል ልበራአ በመባል ትታወቃለች ማለት ነው ከካፊሮች ጋር ፍጹም የመለያየትና መራራቅ ያለባቸው መሆኑ የታወጀበት የሆነ ምዕራፍ ነው ማለት ነው ቁል ያ አዩሃ ልካፊሩን ነቢዩ ሆይ እንዲበላቸው። እነዚህን ተቃዋሚዎችን እና አካባቢ የሚገኙትን ካሃዲዎች እናንተ ካሃዲዎች ሆይ በላቸው ይላል ላ አዕቡዱ ማ እናንተ የምትገዙትን ነገር እኔ አልገዛም ወይም እናንተ የምታመልኩትን ነገር እኔ አላመልክም በላቸው ይላል እንግዲህ እነሱ የተለያዩ ጣወታቶችን በከዕባ ዙሪያ ደርድረው በየለቱ እነሱን በመሳለም ላይ ይሳተፉ ነበረና ነቢዩንም እንደዛ አብረው እንዲሳተፉ ስለጠየቋቸው እኔ እናንተ የምታመልኩትን ህገወጥ ወጥ ነገር ሁሉ የማመልክ ሰው አይደለሁም በማለት አቋም ክንገለጽላቸው አላላ አላ ወተላ ወላ አንቱም አቢዱነ ነማ አዕቡድ እናንተም ደግሞ እኔ የምገዛውን ጌታ በአሁኑ አያያዛችሁና አካሃዳችሁ መገዛት አትችሉም እኔ የምገዛውን ጌታ መገዛት የሚችለው ለሱ ብቻ አምልኮ የሚሰጥሰው ነው እናንተ ግን ከሌሎች አማላክቶች ጋራ ጌታን ተገዛን ብትሉ ያ እንደ መገዛት አይቆጠርላችሁም በላቸው ይላል ወላ አነ አቢዱ ማአበቱም ወደፊትም ቢሆን ደግሞ በመጩ ጊዜ እናንተ የምትገዙና የምታመልኩትን ነገር እኔ ያላመልከውም አልገዛውም በላቸው ወላ አቢዱ አቢዱነ ማአቡድ እናንተም ደግሞ አቋማችሁን ካለወጣችሁ በስተቀር በአሁኑ ይዘታችሁ ከቀጠላችሁ ከታወት ጋራ በማጣመር የምትገዙት ነገር በአላ የሚቆጠርና ተቀባይነት ያለው አይደለም እና እናንተም ጌታን ተገዛን ብላችሁ አትቁጠሩ ይህ አምልኮ ተቀባይነት የለውም እና በላቸው ይላል ለኩም ዲኑኩም ወሊየ ስለዚህ እናንተ ያው ያመናችሁበትና የሆነናል ያላችሁ እምነት አላችሁ የጠቀመም ጎዳም ወሊየ ለኔም ለእኔም ደግሞ ያመንኩበትና ከጌታ የተሰጠኝ የእስላም ሃይማኖት ይኖረኛል እንጂ ሁለታችን የምንቻቻልና በምንተባበር ልንሆን አንችልም በላቸው ይላል ማለት ነው ይሄ የመጣበት ምክንያቱ እንግዲ አጋሪዎቹ ነቢዩን አለህ ሰላቱ ወሰላም እስላምን ይዘው በሚመጡና የአላ ነቢይነ ብለው ራሳቸውን ሲያስተዋውቁና ሲያበስሩ ጥላቶቻቸው በተለያየ መንገድ ይህን ነገር እንዳይገፉበት ማሰናከል ጀመሩ ማለት ነው እሳቸው ግን እየዋላ እያደረ በሚያደረጉት እንቅስቃሴ ተከታዮች እያፈሩና እየተጠናከሩ ሲመጡ ስጋት ተሰማቸው እንደራደር አሉ መጣው ሽማግሌ ላኩና ማን ነው እንዴት እንደራደር ሲሏቸው አንተ የው ካንደ አምላክ በስተቀር ሌላ አማለክቶች አያስፈልጉም ነው የምትለው እኛ ደግሞ ከአባት ካያቶቻችን የተቀበልናቸውና ሲወርዱ ሲወርድ የመጣውና አማለክት አንተ ስለ ክመተው አንችልም ስለዚህ ምናልባት እንግዲ እንግዲህ እኛ የያዝነው ሃይማኖት ጠቃሚነት ያለው እንደሆነ አንተም ከጥቅሙ እንዳት እንዳያመልጥህ ከኛ ጋር አንድ አመት ያህል ተሳለም ጣዖቶችን በቀጣው አመት ደግሞ አንተ ያመጣኸው ምናልባት ጠቅም ያለው ከሆነ እንደምትለው ከዛ ደግሞ እኛ ድርሻ እንዳያመልጠን በሚቀጥለው አመት አንተ ጋር ሆነን የአንተን ጌታ እናመልካለንና እንሰግድለታለን በማለት ጠየቋቸው ማለት ነው ይህንን ካደረጉም ደግሞ ያው በድርድሩ ሂደት መግባባትና መቀራረብ ስለሚመጣ አንዳንድ የሚያስፈልጓቸውን ነገሮች ሁሉ እንደሚያሟላቸውም አባበሏቸው ነው ለምሳሌ ገንዘብ የሚፈልጉ ከሆነ ገንዘብ አዋጥተው ከሁሉም በላይ ሀብታም ሊያደርጓቸው ሴት የሚፈልጉ ከሆነ የፈለጓቸውን ቆንጆዎች ሴቶች መርጠው የሚያስፈልገውን ሁሉ ወጪ አውጥተው ሊድሯቸው ስልጣን የሚፈልጉም ከሆነ ዘውድ ሊደፉላቸውና ዙፋን ዘርግተው ሊያነግሷቸው ይህን ሁሉ የቃል ገቡላቸው ማ ነው በዚህ ሁኔታ ይሄ ድርድር በሚመጣበት ጊዜ ነቢዩን አላ ስብን ወተላ እንዳይሳሳቱበት በቅርብ ይጠብቃልና ይህችን ምዕራብ በማውረድ መልሱን እንዲሰጡ አደረጋቸው ማለት ነው እና እንግዲህ እስላምና ሽርክ የሚቻቻሉና የሚግባቡ ነገር አይደሉም እናንተ ያው እናንተ አስተሳሰብ ምናልባት የያዛችሁት ነገር ኸይር መስሏችሁ እናንተ የተወሰነ ሃይማኖታችሁን ላለመልቀቅ ነቢዩን ደግሞ ለማሳሳት ያቀረባችሁት ሀሳብ ተቀባይነት የለውምና እንዲህ በላቸው በማለት እናንተ ዎች ወይ ገና በመግቢያው ላይ ግልጽ የሆነ ቃል ተናገረ ማለት ነው እናንተ ከሃዲዎች ይህንን የሚያደርግና በዚህ መልክ የሚጓዝ ሰው ከሃዲ ነው የሚባለው ስለዚህ ሙስሊም ወይም የአላህ ነቢይ የሆነ ሰው ከሃዲ ጋር ሊተባበር አይችልምና እናንተ የምትገዙትን እኔ ጭራሽ አልገዛም እናንተም ደሞ በወንፈል መልክ እኔ አንድ አመት የእናንተን ጣዖት ከተሳለምኩ በሚቀጥለው አመት ላንተ ጌታ እንሰግዳለን ያላችሁት ያ አይነት ስግደትም ተቀባይነት የለውም ስግደታችሁ ተቀባይነት የሚኖረው ለአንድ አላህ ብቻ አምልኮ ስሰጡና ሌሎችን አማለክቶች አሽቀንጥራችሁ ስትጥሉ ብቻ ነው እንጂ እናንተ እንዳላችሁት ከወገብ በላይ ከወገብ በታይ አንድ ቀን ለአንድ አምላክ ሌላ ቀን ለሌላ አምላክ የሚባለው በእስላም ዘንዳ ተቀባይነት የለውም በማለት ቁርጡን እንዲነግሯቸው አደረገ ማለት ነው ይሄ ደግሞ ባለፈውና አሁን ባለው ሁኔታ ብቻ ሳይሆን ወላ አና አቢዱ ማአበቱም ለወደፊትም ቢሆን እርማችሁን አውጡ እናንተ የምትገዙትን ነገር እኔ እስከ መጨረሻው ድረስ ላመልክና ልገዘው አልችልም እናንተም ደግሞ የእኔን አምላክ በዚህ መልክ ብትገዙትም አይቆጠርላችሁም ወላ አንቱም ስለዚህ ሁለታችን ሃይማኖታችን ተለያይተዋል ና እናንተም የሆነናል ያላችሁትን የመረጣችሁትን ለጊዜው ልትከተሉ ትችላላችሁ ይችላል እኔም ደግሞ ጌታዬ የመረጠልኝንና የነገረኝ ሃይማኖት ተከታላለሁኝ እንጂ ሁለቱ ተቃራኒ ነገሮች ስለሆኑ የሚቻቻሉ አይደሉም እንደ እንደውሃና እንደሳት ናቸው ማለት ነው እስላምና ኩፍር ስለዚህ እናንተም እምነታችሁ እኔ ምምነቴ አለኝ ማለት ሁለቱ እኩል ናቸው ማለት አይደለም እንቢታላችሁ ያው ያዋጣናል ያላችሁትን የተሳሳተውን መንገድ ይዛችሁ ተጓዙ ስተጊዜው። ጊዜው እኔም ደግሞ ጌታ የመረጠልኝን ፍጹም እና ንጹህን እስላም ተከትል ይሄዳለሁኝ እንጂ እናንተና እኛ የምንግባባ በላቸው ይላል እና እንግዲህ ወጥሮ ጀምሮ አዳው የአላህ ጥላቶች የትክክለኛውን እምነት ከምድር ላይ ለማጥፋት የማያደርጉት ጥረት እንደሌለ ያመለክታል በአሁኑም ጊዜ የሃይማኖት መቻቻልና መተባበር የሚባል ፈሊጥ የሚነገረው የዛ ተከትላ ነው ማለት ነው እንግዲህ ቀደም ሲል የነበሩ ሃይማኖቶች ህገ ወጥ ናቸው ማለት ነው መጀመሪያ ለአንድ ክልል ለአንድ ብሔረሰብ የተላኩ ናቸው በአለም አቀፍ ደረጃ የመጣ ሃይማኖት የለም ከእስላም በፊት ማለት ነው እነሱም ደግሞ ጊዜያቸውን ጨርሰው አገልግሎታቸውን ያጠቃለው የተወገዱ ናቸው ነቢዩ መሐመድ ከመጡና ቁርአን ከወረደ በኋላ በአጠቃላይ ان الدين <سؤال> عند الله <سؤال> الاسلام <سؤال> بلو اوجوا على الله سبحانه ወመን የብተ يبتغي غير الاسلام دينا فلا يقبل منه سلاله ከእስላም ውጭ ሃይማኖት የሚባል በአላህ ዘንዳ ተቀባይነት ያለው ምንም ነገር የለም እሱ ሃይማኖት ይሆነኛል የሚል ካለ በከንቱ ነው የሚለፋው ነገ ለኪሳራ ነው የሚጋለጠው ብሎ አረጋግጧል ማለት ነው ስለዚህ አሁንም እንግዲህ አንዳንዶቹ ያላወቁ ወይም ደግሞ ያውቁ አጥፊዎች የሆኑት የሰማይ ሃይማኖቶችን በአንድ አቻችሎና አዋህዶ ወጥ የሆነ ሃይማኖት እንደሚሆን አሉ ማለት ነው ይሄ ማለት እስላምን ለማጥፋት የተጠነሰሰ ስውር ደባ ነው ማለት ነው ምክንያቱም እነዛ ቀደም ሲል የነበሩ ሃይማኖቶች ዋጋቢ ተሰርዘው ተደልዘው ወድቀዋል አሁን እስላም ነው ህያው የሆነው ሃይማኖት ማለት ነው የጤናማውን ሃይማኖት ሞተው ጋራ ማጣመር ማለት አብሮ እንዲሞት ማድረግ ነው ስለዚህ እነሱ የሚከስሩት ነገር የለም ግን ጥላታቸው የሆነውን እስላም ለመግደል ሲሉ ባልታወቀ ስልት ሃይማኖቶችን የመዋሃድና አንድ ወጥ መሆን አለባቸው የሚሉት ያው መርዙን ከምግቡ ጋር እንደ መቀላቀል የሚቆጠር ጉዳይ ነው ማለት ነው ስለዚህ እስላም በዚህ ጉዳይ አቋሙ ግልጽ ነው ማለት ነው ማንኛውም ከእስላም ውጭ ያለን ሃይማኖት አንቀበልምና አናመልክም በለዋቸው እናንተ ከፈለጋችሁ ብላችሁ ወደ እስላም መግባት አለባችሁ እምቢካላችሁ ግን ያንኑ የመረጣችሁትን ስህተት ጎዳናችሁን ተከተሉ እኛ ግን ከእናንተ ጋር የምንዋሃድበት ምክንያት የለም የራሳችን የሆነ ሃይማኖት አለን በለዋቸው የሚለው ለዚህ ነው ማለት ነው ስለዚህ እንግዲ ሰዎች ይህንን ማወቅ ይኖርባቸዋል ማለት ነው አላ ስብንሁ ወተላ እስላም ላይ ሌላ ተለጣፊ ነገር እንዲመጣ አይፈልግም እስላም ለራሱ ፍጹም ሙሉ ነው ና የማንንም ተቀጥላ ሊሆን አይፈልግም እንደገና ደግሞ ማንንም ሌላ ሃይማኖት መጥቶ ሊለጠፍበትም አይፈቅድም ማን ነው ለራሱ ሙሉ የሆነ ነገር ከተጨመረበት መደፋትና መፍሰስ እንጂ ምንም የሚጠቅመው ነገር የለምና ከት ከማንም ጋራ የሚዋሃድበት ምክንያት የለም በማለት ነው አላህ Subhanahu Wa ግልጽ አድርጎ ያወጀው ማለት ነው ስለዚህ እንግዲህ የአንዳንዶቹ አንዳንዶቹ ወስላቶች ያላወቁና ያልተማሩትን ሰው ለማሳሳት ሃይማኖት ማለት ያው ከጌታ ጋር የመገናኛ የጸሎት ማለት ነው ስለዚህ በዚህኛውም ቋንቋ በዚህኛው ሃይማኖት ቢጸለይ ዝሮ ዝሮ አንድ ጌታ ነው የምናመልከውና ልዩነት የለም የሚሉት አታላዎች ናቸው ማለት ነው ይሄ ከሆነ እሺ ምርጥ የሆነውንና ሁሉንም ሃይማኖት ያጠቃለለውን ሙሉና ፍጹም ሃይማኖት ለምን አይቀበሉም አንድ ከሆነ እንግዳውስ እነዚህን ጥሩ ሃይማኖት ያልተሰረዘ ና ያልተደለዘ ወጥ የሆነውን ሃይማኖት የያዙትን ለማሰናከል ና ከፈር ለማፈናቀል እንጂ ውነ እውነቱን ፈልገው አይደለም እውነቱንማ ቢፈልጉ ኑሮ ያለፉትን ሃይማኖት በሙሉ ያጠቃለለና እንደገና በተጨማሪም እነዛ ለዘንድ የማይገኝ የሆነውን ያሟላ የሆነው ሃይማኖት እስላም ነው እስላምን ቢቀበሉ በሙሉ ሁሉም ችግር ሊፈታ ይችል ነበረ ማን ነው እነሱ ግን በተቃራኒው እስላምን ለመግደል ከሌሎች ከሞቱት ጋር ሊያጣምሩት ይሞክራሉና ይፈልጋሉ ያነ ያላወቁ ሰዎች እውነት መስሏቸው ይህንን የሚደግፉ ሆነው ይገኛሉ ማለት ነው አላህ ግን አዋቂ ነው እና ገና አበክሮ አስቀድሞ ይሄ ነገር ተቀባይ እንደለለው አረጋገጠ ማለት ነው